አንደኛው ኢንተረስት ሊስት ነው ፍላጎታችሁን በዝርዝር መመዝገብ ማለት ነው ሁለተኛው ዋጋው እዛ አካባቢ ያለ ኤግዛክት ዋጋ ኢንቫይሮንመንታል ፕራይሱን ማወቅ አለባችሁ ማለት ነው እኛ ኤክስተርናል ወይ ደግሞ ኢንተሪየር ዲዛይኖችን ማወቅ አለባችሁ ማለት ስድስተኛ ቬንት ሰላም አለይኩም ተመልካቾቼ እንዴት ናችሁልኝ ባለፈው በክፍል አንድ እንግዲህ ከአንድ እስከ 6 ያሉትን ክፍሎች አይተናል ዛሬ ደግሞ ከ6 ጀምሮ እስከ 12 ያሉ ቤት እንግዲህ ኢትዮጵያ ላይ ሰትገዙ ቅድሚያ ማወቅ ያለባችሁ ነገር ነው እንግዲህ ቤት ማለት ትልቅ ልፋት ይለፋችሁበት ኢንቨስት የሚደረግበት ትልቅ የሆነ ፕሮፐርቲ ነው እነዚህን ነገር እንግዲህ ያው ግዢ ስትፈጽሙ ግዢ ከመፈጸማችሁ በፊት ማወቅ ያለባችሁን ነገራቶች ነው እንግዲህ ክፍል አንድን ያላያችሁ መለስ ብላችሁ ተመልከቱ ዛሬ ክፍል ሁለት እንግዲህ ከ6 እስከ 12 ያሉ መሰረታዊ ነገራቶችን ማወቅ ያለብን ነገር እና ያለን ለቻናል አዲስ ሆናችሁ ሰብስክራይብ እንዲሁም የደውል ምልክቱን ተጫኑ አዳዲስ ቪዲዮዎች እንዲደርስ ቪዲዮ ላይክ ሼር ማድረጋችሁን አትርሱ ያ ማለት ምንድነው ትላልቅ የሆነ ትራኮች ካሉ እነዛ ትራኮች በመንደል የተፈጠሩት አንደኛ በጀመሪያ ፋውንዴሽኑ ላይ የሆነ ሚስ የተደረገ ነገር ካለ በዛ ሊሆን ይችላል ሁለተኛ ደግሞ አፈሩ ሳይመረመር የተሰራ ከሆነ በሁለት አይነት መልኩ ሊከሰት ይችላል ሌሎችም አይነት ኬዞች ይፈጠራል ስለዚህ ያ ክራክ በምን መልኩ ነው የሚለው ነገር ሰፊ የሆነ ክራክ ከሆነ መለየት አለበት ምክንያቱም ቤቱ የሆነ ታይም ላይ ያው ህይወታቸውንም የሚያሳልፍ ነገር ሊከሰት ስለሚችል ማለት ነው ምክንያቱም ቤቱ ስታንዳርዱ ጠብቆ ካልተሰራ ሌላ ማደጋ ከመኖር ይልቅ ወደ ሌላ ማደጋ ሊያደርሳችሁ ስለሚችል ያን ነገር ፎከስ እንድታደርጉ በዛ አጋጣሚ ማለት ተወዳለው ቬንቲሌሽን ኤንድ ኦፕኒንግን በደንብ ማየት ያለባችሁ አብዛኛው ቤት ስትገቡ ጨለማ ነውሳ ምንድነው ቀብር ይመስላል ምናምን የሚባሉ አይነት ቤቶች አሉ። ትልቅ የሆነ ኢንቨስትመንት ፕራይስ ኢንቨስት ተደርጎባቸው ግን ላይት የሌላቸው ኦፕን ያልሆኑ አይነት ቤቶች አሉና እነዛ ነገራቶችን ማወቅ አለባችሁ ማለት ነው። ቅድሚያ እንግዲህ ላይት የግዴታ በበር ወይም በመስኮት ሊሆን ይችላል የግዴታ ላይት ያለው ቤት መሆን አለበት ምክንያቱም ቀኑ ሙሉ ልታበሩ ነው 24 ሰዓት የሚበራበት አይነት ቤት አለ አሁንኛ የሚያጋጥመን ማለት ነው ጭልም ያለ ቤት ይሆናልና ላይት በደንብ ዲዛይን ሳይደረግ የተሰራ ቤት ሁሉ 24 ሰዓት በላይት ነው እዛ ቤት ውስጥ የምትኖሩት ማለት ነው ማብራት ከሄደ ወይ ጀነሬተር ግዴታ ያስፈልጋል ካልሆነ ጨለማ ውስጥ ነው ማለት ነው በቀንም የምትሆኑትና ያንን ነገር መለየት መሰረታዊ ነገር ስለሆነ ነው ከዛ ውጪ የማታና የጧት ፀሐይ በምን መልኩ ነው የሚወጣው የሚለው ነገርም በዛ ልክ እንድታዩት ቤቱን ለማለት ወደ አክራቱ ከላይት ጋር መሰረታዊ የሆነ ግንኙነት ስላላቸው ማለት ነው። ከዛ ውጪ የኤሌክትሪክ ፕሮብሌም ካለ በጣም ብዙ ወጪ ስለሚያስወጣ ነው። ይሄን ምን እንላቸው ክሪቲካል የሆኑ ነገራቶችን ነው ያመጣንላቸው። ኤሌክትሪክ መስመር ላይ ቼክ ሳታረጉ ሲስተሙ በባለሙያ ሳታሳዩ ላይት ብቻ አብርታችሁ ወይ ደግሞ ስሪፌስ ካልሆነ ቆጣሪው ማሽኖችን በደንብ መጠቀም አትችሉ። ያው የምትፈልጉት መሰረታዊ ነገራቶች ላታገኙት ትችላላችሁ ከቤት በኋላ ከተዋላችሁ በኋላ ምንም ስለማይሰራላችሁ ማለት ነው ስለዚህ የኤሌክትሪክ ችግሮች ካሉት ቼክ ማድረግ አለባችሁ ማለት ነው ስሪፌስ መሆኑን ከዛ በተጨማሪ መስመሩ በስርዓት እየሰራ ነው እየሰራ አይደለም ምክንያቱም የዘጉ አይነት መስመሮች ካሉ እንደ አዲስ ተቆርቆሮ ቤቱ በጣም ብዙ ተጨማሪ የሆነ ሴራሚክ ተፈርሶ ምናምን ነው የሚሰራው ካልሆነ ውጭ ለውጭ ነው ትንሽ እንደዛ አይነት ነገራቶች ስላሉ መሰረታዊ ነገር ስለሆነ እሱ ቼክ እንድታደርጉ ነው ይህ ስምንተኛ ሳኒተሪ ፕሮብሌምስ ነው በጣም ብዙ ወጪ የሚያስወጣ ማለት ነው እንደቀልድ እንዳታዩት ለማለት ተወዳለ ውሃና ፍሳሽ መስመሮችን በደንብ ቼክ ማስደረግ አለባችሁ ብዙውን ጊዜ የሴፍቲ ታንክና ሮቶዎቹ ማለት ነው የሴፍቲ ታንከርና የቆሻሻ ማስወገጃ ማጠራቀሚያውንና ሮቶዎቹ ማስቀመጫ ጎን ለጎን ይሰራሉ ብዙ ጊዜ ግራውንድ ላይ ማለት ነው እነዛ ነገራቶች በመስመር የቆየ በሄደ ቁጥር እዛ ቦታዎች ላይ ያሉት ሊኬጅ ይፈጥራልና የዛኔ ምንድነው የቆሻሻ ማጣሪያው ወደ ሮቶ ሊኬጁ ወደዛ እየገባ ከሆነ የሆነ ጊዜ ላይኛ ሳሳናቀው ቆሻሻ ምናስወግደውን የቆሻሻ ማጠራቀሚያ ወደ ውሃ ፍሳሹ እየገባ ነው ውሃውን ደሞኛ ውሃ በጠፋ ሰዓት ስንጠቀመው ቆሻሻ ውሃ ለቀባጠቢያም ለመጸዳጃም ለተለያየ ነገር ምንጠጣውም ከሆነ ለዛ ነገር እንጋለጣለን ስለዚህ ቢግ ፕሮብሌም ስለሆነ ብዙዎች ሸፋፍነው ለመሸጥ የሚሞክሩ አሉ ያን ነገር ቼክ ሳያስደርጉ ሁለተኛ ላስደርግ ብላችሁ ሁለተኛንን አስወጥታችሁ ለማሰራት ቢግ ፕራይስ ነው የምትጠየቁት ያው ስራው ላይ ስላለን ስለምነግራችሁ ነው ይሄንን በደንብ ዮሐና ፍሳሹ ውሃ መስመሩ ስቲል እየሰራ ነው እየሰራ አይደለም ፍሰታለው የለው ምክንያቱም ሴራሚክ ከለበሰ በኋላ የሆነ ፕሮብሌም ካለ ሙሉ ለሙሉ ለሴራሚክ በአንደኛ ደረጃ ሴራሚክ ዝቅተኛውን አፓርትመንት ላይ አሁን በ100 ሺህ ብሮች ነው የሚወጣው ያንን ነገር እንደ አዲስ ተንስቶ መስመሩ
ነው የሚሰራው ወይ ደግሞ ሌላ መስመር በውጭ አይተዘርግቶ ነው ስለዚህ ዛሬ በጣም ጥንቃቄ አድርጋችሁ በዛልክ በባለሙያ በሰንሰራት አስፈትሻችሁ እንድትገዙ ነው የቁሳሻ ማስወገጃውንም የንጹህ ውሃ መስመሩንም ሁሉንም ማለት ነው ቸካርጋችሁ ችግሮችን ማወቅ አለባችሁ ማለት ነው ታውጪ ኳሊቲ ኦፍ ማቴሪያልስ ነው ብዙ ጊዜ እንደምንነግራችሁ ትላልቅ ቤቶችን ለምሳሌ ሽያሽና ቀርብኝ የተሰሩበትን ማቴሪያል ጭምር እናሳውቃለን እስኪ ሴራሚክ ሊሆን ይችላል ጂፕሰም ሊሆን ይችላል የቀለሙ ኳሊቲ ሊሆን ይችላል ምክንያቱም በጣሊያን ሴራሚክ የተሰራና በአገር ውስጥ ሴራሚክ የተሰራ አንድ አይነት ኮስት የላቸውም የባኞ ቤት ቃዎች ማቴሪያል ብራንዳቸው በጣም ብዙ አይነት ጎልድ ድራገን እና እንደሚባሉት አይነት ብራንዶች ክራውን እና ይባላሉ በጣም ብዙ ብራንዶች አሉ ትልቅ የሆነ የዋጋ ልዩነት ያላቸው ማለት ነው የላይት አምፖሎች ጭምር ማለት ነው ያንዳንዳቸው ነገር ያው ኳሊቲ ኦፍ ማቴሪያሉ መታወቅ አለበት ፍራቱም ይሄን ማወቅ የሚጠቅማችሁ ምንድነው እናንተ ነገር ከነጎሪያ ማሰራት በመትፈልጉት ልክ ለምሳሌ በእናንተ ስታንዳርድ ላይሆን ይችላል የባኞ ቤት ቃዎቹ ወይ ደግሞ የሴራሚኩ ስለዚህ እነዛ ነገራቶችን ኳሊቲ ኦፍ ማቴሪያል ከለያችሁ ወደ መጨረሻው ላይ ስለመጣላችሁ ነው እነዚህ ነገር መለየታችሁ ከእናንተ አስቀምጣችሁት ስታንዳርድ ጋር የማይሄዱትን በኋላ ወደ ኮስት ቀይራችሁ መደራደሪያ ሐሳብ ቤቱ ላይ እናንተ ለምሳሌ በጣሊያን ሴራሚክ ሆነ የፈለጋችሁት ወይ ደግሞ ኳርቲዝ ቀለም ወይ ደግሞ አረቢያን ጅብሰም በሌላ መልኩ ነው የምፈልገው የምትሉ ከሆነ ያንን ተመዘግቡና ኮስት ላይ 20 ሚሊዮን ከሆነ ቤቱ የሚሸጠው ስለዚህ ይሄን ለማሰራት ይሄን ያክል ብር ስለሚጠይቀኝ ይሄን ያክል ብር ቀንስልኝና በዚህ ልግዛ የሚለውን ነገር እናንተ ኤግዛክት የሆነ ሴሊንግ ፕራይስ ለማወቅ ይጠቅማችኋል ማለት ነው ለየት አለባችሁ ማለት ነው የስቲል የኤሌክትሪኮቹ ኤሌክትሮኒክሶቹ ተገጠሙበት ከዛ ውጪ የኪችኑ የቀለሙ የጅብሰሙን ሁሉ ማለት ነው የጅብሰሙ የተሰራበት ስታንዳርድ ጭምር ያንን ጭምር ማወቅ አለባችሁ ማለት ነው ከዛ ውጪ በ10ኛ ሩፍ ኤንድ ዋተር ፕሩፍ የጣራ ስራዎችን ማለት ነው የጣራ ስራ በጣም መሰረታዊ ነገር ነው ጣራ ትንሽ ፍሳሽ ካለው በጣም ብዙ ነገር ስለሚያበላሽብን የተሰሩ ስራዎችንም ካላወቃችሁት በጣም ብዙ ነገር በኋላ ወጪ ስለሚያስወጣችሁ ያንን የጣራ ስራውን ቼክ መደረግ አለበት ማለት ነው ሊኬጅ ያለው የለውም ፍሳሽ ባንድ በኩል የተሰነጠቀ ነገር ካለው ወደ ውስጥ የሚስብ ነገር ካለው በባለሙያ በደንብ ማሳየትና እንዲሁም ራሳችሁን ማየት ጭምር አለባችሁ በ11ኛ ደረጃ ሎንግ ታይም ሪተርን ቫልዩ ነው እንግዲህ በአብዛኞቻችሁ እንደምታውቁት ኢትዮጵያ ላይ ይሄ ነገር ብዙም እንትን አይባልም ኮንሲደር አይደረግም ውጭ ሀገር ላይ ለምሳሌ ያው ብዙዎቻችሁ ውጭ ሀገር የምትኖሩ ካወቃችሁት አንድ ቤት ሲሰራ ሎንግ ታይም ሪተርን ቫልዩ ስንት ነው የሚባል ለምሳሌ 10 ሚሊዮን ዶላር ወጪ አድርጋችሁ ወይ ደግሞ 1 ሚሊዮን ዶላር ወጪ አድርጋችሁ የሰራችሁት ቤት ለ20 አመት ሊሆን ይችላል ለ15 አመት ሊሆን ይችላል ለ30 አመት ሊሆን ይችላል ሎንግ ታይም ሪተርን ቫልዩ በቃ እስከ 20 አመት ከሆነ ከ20 አመት በኋላ ያ ቤት ብታፈርሱትም ምንም መከሰሩት ነገር የለም ማለት ነው ኢትዮጵያ ላይ ግን ስትመጡ ምንድነው ቤት እድሜው በቆየ ቁጥር እየጨመረ ነው የሚሄደው ሪተርን ቫልዩ በጣም እየጨመረ ነው የሚሄደው ለምሳሌ ይሄን ያነሳውባችሁ ምክንያት ምንድነው ቤቱን አሁን ላይ የምትገዙት አይነት ቤት የት ጋር ነው የሚገዛው የሚለውን ነገር መለየት አለባችሁ ለምሳሌ ከከተማ ማከል ላይ አይነት ቤት ላይ ኢንቨስት ማድረግ ከፈለጋችሁ የከተማ አይነት ቤት ላይ ኢንቨስት አደረጋችሁ ነገ ከነገ ወዲያ ያ ቤት ምንድነው የሚሆነው ለምሳሌ ሪሲዲሻል ከሆነ ወደ ኮሜርሻል ወደ ንግድ የሚቀየር ከሆነ ነገ ከነገ ወዲያ ወደ ንግድ ሲቀየር በካሬ ምን ያክል ሊያወጣልኝ ይችላል ያንን ማስላት አሁን ላይ ማወቅ አለባችሁ ማለት ነው ያንን ወደ ኮሜርሻል ሲገባ በኮሜርሻል ፕራይስ ሽጪ ወጣ ያለ ደግሞ ለመኖሪያ ሪሲዲሻል ገዝቼ የሆነ ብሮችን ማትረፍ ይችላልው ከዛ መቀጠል አሁን ያለበት የቤቱ ሎኬሽን ከቶስ ምንድነው ለምሳሌ ኢንዱስትሪያል ኤሪያ ነው ኮሜርሻል ኤሪያ ነው ምንድነው ነገ ከነገ ወዲያ የሚፈጠረውስ ምንድነው እዛ ቦታ ላይ ነገ ከነገ ወዲያ ምን ሊፈጠር ይችላል ሪስቶች አሉ አፓርትመንቶች አሉት እንዴ ነገ ከነገ ወዲያ እነዛ አፓርትመንት ከሆነ ያለው አፓርትመንቶቹ ግንባታቸው ሲጠናቀቅ ሰዎች ሲኖሩ ምን አይነት ፋሲሊቲ እዛ ጋር መስጠት ይችላል ቤቴ የዛን ምን አይነት ቫልዩ ሊኖረው ይችላል ስለዚህ ቫልዩ የዛን እንደዚህ ይጨምር እኔ ያንን ቤት ሽጬ በቀላል ደሞ ተመሳሳይ በሆነ ቦታ ላይ ሌላ ቦታ ገዝቼ ይሄን ያክል ሚሊዮን ብር ሊያተርፈኝ ይችላል የሚለውን ነገር ኮንሲደር ማድረግ አለባችሁ ኢትዮጵያ ላይ ማለት ነው ምክንያቱም ኢትዮጵያ ላይ በየአመቱ አለላችሁም በየወሩ አድቫሊዩዋል መሬት ላይ ኢንቨስት ቤት ላይ ኢንቨስት አድርጎ ሚሊየንስ ካወጣችሁ ኢሚሊየንስ በየሶስቱ በየአራቱ ወሮቹ ትርፍ ታገኛላችሁ ያው ሪያሊቲ ስለሆነ ማለት ነው ምክንያቱም
10 ሚሊዮን አሻሻታናቸው ሰዎች በ3 በ4 ወር ውስጥ 13 ሚሊዮን 14 ሚሊዮን ነው ሽጡልን የሚሉን ሻጮች ደግሞ ካልሸጡ 3 4 ወር ካልሸጡ ደግሞ ልክ እንደዛው ይሁን ሚሊዮን ብሮችን ጨምሮ ነው በ100 ሺህ የሚሸጡ ቤቶችም 3 ወር 4 ወር ሲጨምሩ 1.5 3 ሚሊዮን የሚሸጡት 200 ሺህ 300 ሺህ የሚጨምሩት ስለዚህ ምንድነው ሪተርን ቫልዩ ቬሪ ሃይ የሆነ ካንትሪ ነው ያለ ከዛ ውጪ ኤክስፔክቴሽን በ12ኛ ደረጃነት ምርመራ እንግዲህ እነዚህን 11 ነገራቶች ለይተናል ቤቱ ምን አይነት ችግር እንዳለው በምን መልኩ የታከባቢ መሆን እንዳለበት ምን አይነት ፕራይስ መሆን እንዳለበት ችግሮችን ሁሉ አውቃችኋል ኳሊቲያቸውን ማቴሪያሎችን ሁሉ አውቃችኋል ስለዚህ ምርመራ ላይ ምንድነው ተጨማሪ ቤቱ የሚጠይቀው ነገራቶች ምንድናቸው የሚለው ነገር አሁን ደስት አውቃችኋል ማለት ነው ለምሳሌ ቤቱ ሙሉ ሴራሚክ ግቢው ካለበሰ እናንተ እንደዛ አይነት ነገር ከሆነ ኤክስፔክት ያደርጋችሁት ሙሉ ሴራሚኩ ለማልበስ ስንት ይፈጃል የሚለውን ኮስት ታወጣላችሁ ከዛ በመቀጠል ላይቱ የተሰራበት ላይት ወይ ደግሞ ፓርቲሽኑ ላይ መቻችሁ ይችላል ፍሎር ፕላኑ ማለት ነው ፓርቲሽን ልትቀያይሩት ይችላልላችሁ ስለዚህ ለፓርቲሽን ፕሮብሌም እዛ ጋር ስለመዘገባችሁ ያንን ስትቀይሩ የሚያወጣባችሁን ኮስት ያውኛ ጋር ለየት የሚያደርገን የማማከራ አገልግሎትን እንሰጣለን እንጂነሮች አሉ ኤስቲሜሽኑን አሁን ለምሳሌ ፊኒሺንግ ቢቀርብ ቤት ከሆነ ስንት ሊፈጅባችሁ እንደሚችል ጭምር የምክራ አገልግሎት ጭምር አድቫይስ ጭምር ስለሆነ ማለት ነው አገልግሎት የምንሰጠው በዛ ልክ ያን ነገር ታውቁታላችሁ ማለት ነው ስለዚህ ፍሎሩን ስንቀይሩት ኤሌክትሪክ ኳሊቲውን ላይት ኳሊቲዎችን የሴራሚክ ኳሊቲዎችን ስትቀያዩ ምን አይነት ወጪዎች ያስወጣል የሚለው ነገር ስለምታውቁት ምንድነው በመርመራችሁ ምን ያክል ወጪ ተጨማሪ ወጪ እንደሚያስወጣችሁ ለይታችኋል ማለት ነው ስለዚህ ምንድነው የሚጠበቅባችሁ ለምሳሌ በ5 ሚሊዮን ብር ልትገዙ ያላችሁት ቤት ተጨማሪ ኮስት እናንተ እንደምትፈልጉት አይነት ለማድረግ ፍሎን ምናም ቀያይራችሁ 400 ሺህ ብር ይፈጃል የሚል ስቲሜት ላይ ከደረሳችሁ እናንተ ስለዚህ ሰውየውን የምትደራደሩት ምንድነው 500 ሺህ ብር ተጨማሪ ቤቱ የሚያስፈልገው መሰረታዊ ነገር ሴፍቲ ታንክ ምናም ላይኖር ይችላል ቆሻሻ ማስወገጃ ላይኖር ይችላል ይሄን ነገር ለማሟላት 400 ሺህ ብር ያስፈልገኛል ስለዚህ አንተ 5 ሚሊዮን ሳይሆን 400 ሺህ ብር አስተያየት አድርግልኝና በ4 ሚሊዮን 600 ሺህ ብር እንጋዛ የሚል ኤግዛክት ሴሊንግ ፕራይስ ለማውጣት ይመቻችኋል ማለት ነው የዛኔ ተደራድራችሁ ግማሽን ተጃል ግማሽን ይቻል ሊሆን ይችላል ኦር ደግሞ ተስማምቶ ሰውየው በዛ ሊሸጥላችሁ ይችላል ካልሆነም ደግሞ እሺ ለራሱ ባይላችሁ ኤግዛክት ሴሊንግ ፕራይስ ከሆነ የቤቱ 5 ሚሊዮን እናንተ ምን ያክል ከዚህ በኋላ ለሽያጭ ለወጪ ምን ያክል ወጪ እንዳለባችሁ ቤቱ ላይ በዝርዝር አውቃችሁታል ማለት ነው ስለዚህ ነገ ከነጎዳ ያስወጣኛል ተጨማሪ ወጪ አለው ሳይሆን ያ 400 ሺህ ብር ወጪ አለው ኤግዛክት የሆነ ኮስት ቤቱ የሚጠይቀውን ስላወቃችሁ ማለት ነው ስለዚህ በዛ መልኩ እንግዲህ ያው እነዚህ 12 ነገራቶችን በቅድሚያ ካወቃችሁና ግንዛቤው ካላችሁ ያው በትክክለኝነት ያው ጥሩ የሆነ ቤት ወይ ደግሞ የምትፈልጉት አይነት ቤት በጥሩ ዋጋ የምትፈልጉበት አይነት ሎኬሽን ላይ ክራቱን መጀመሪያ አስቀምጣችሁት ነገርና አስባችሁ በዚህ መልኩ የተዘረዘረ ዝርዝር ስለሆነ ደላላ ሊሆን ይችላል ወይ ደግሞ ሳምበዲ ቤተሰብ ሊሆን ይችላል በሚላችሁ ነገር ያልሆነ ውሳኔ አትወስኑ ማለት ነው ምክንያቱም እዚህ ጋር ሪዝነብል ናችሁ እናንተ ምክንያታዊ ናችሁ ለእያንዳንዱ ነገር ምክንያቱም በዚህ ባልኳችሁ መሰረት ስለሆነ ግዢ የምትፈጽሙት ማለት ነው እንግዲህ ለእናንተ ይጠቅማል ያልነውን አስፈላጊ ነው ብለን ያሰብነውን መረጃዎች እንግዲህ ቤት ከመግዛታችሁ በፊት ማወቅ ያለባችሁ ወይ ደግሞ ግንዛቤ ሊኖራችሁ የሚገቡ 12 ነገራቶችን በዛሬ ፕሮግራም ይዘላችሁ መጥተናል በቀጣይ ደግሞ ከህግ ጋር በተያያዘ ቤቱ ስትገዙት ምን አይነት የህግ ፕሮሲጀሮችን መከተል አለባችሁ የሚለውንም ጭምር ይዘላችሁ ነው የምንመጣው ከዚህ ጋር ተያይዞ ወይ ከዚህ ጋር ማያያዙ ሊሆን ይችላል ተጨማሪ የምትፈልጉት መረጃ ካለ ኮሜንት ላይ ጻፉልኝ ቪዲዮው ለሌሎች የቶንድሞች እንዲጠቅም ስለሆነ ሼር እንድታደርጉ ጋብዛችኋለሁ አብራችሁ ስለሆናችሁ ውድ ጊዜያችሁን ስለሰጣችሁ ከልብ ነው ማከብራችሁ ወዳችሁ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ